የግጥሜ ርዕስ አባቴ ዘመን በማይሽረው በማያልቀው ፍቅሩ እንደ ልጅነቴ ቢለኝ ሽሩሩ እስኪ ስማኝ እንደውጭውና ተጣሩ ናፈቀኝ አባቴ የርቆኝ ሀገሩ አውቃለሁ እናት ማለት ብሎ ከባድ ነው ማብራራት ከቃላት በላይ ነው ብድራት ማውራት ታዲያ ተፈጥሮ ድብቆት ብዙ ያልተዜመለት የፍቅር መስታወት የህይወት ማረግ ነው አባት ማለት። የግጥሜ ርዕስ ኢትዮጵያ ሀገሬ ውዲቷ ማማ የነጻነት ክብር የጀግኖቹ ማማ የአባቶች ከበራሪ ጠላት ነጻ ቀኝ ከመንገዛ ዛሬ ደግሞ ልጅ ተመረ የጀግናናት ወጥበቅ ቀበሩ ሰብሬ አስከብርሻለሁ ኢትዮጵያ ሀገሬ አስከብርሻለሁ ኢትዮጵያ ሀገሬ። እናቴ ነሽ ህይወቴ የኔ ገላ እናቴ ነሽ ፍቅሬ የኔ ህይወት እናቴ ነሽ የኔ ዓለሜ ነሽ ህይወት እናቴ ነሽ የኔ ገላ እወድሻለሁ ለዘላለም ኖሪልኝ እማዬ እህቴ ነሽ ዓለሜ ነሽ። የግጥሜ ርዕስ ቦርሳችን ስንወዳት የኛ ብቻ አገልጋይ ሁሌ ከጀርባችን እቃዎችን አዛይ እኛ እሷን እናዝላለን እሷ ደፍተሮቻችን እባካችሁ ውደዷት ቦርሳ ጓደኛችን እባካችሁ ውደዷት ቦርሳ ጓደኛችን። የግጥሜ ርዕስ ለትምህርት ቤቴ ቃል ገባለሁ ግብረ ገብና ሌሎች ትምህርቶችን በርትቼ ላጠና ፈጽሞ ሳልባዝን ቃል ገባው ለራሴ ጠንክሬ ልሰራ መሰብሰብ እንድችል የውጤት አዝመራ መብት ስለሆነ በፍሬው ልኮራ የትምህርት ቤቴን ሕግን ለማክበር ዩኒፎርምን ለመልበስ አለማስቸገር አሁን ቃል ገባው ለመተባበር እርሳስ እስክሪብቶ በሚገባ እንጂ ደብተሬን ይዤ በመማር ሆብዬ ትምህርት ቤት መጻፍ አክዬ መማር መሆን ነው ዋናው። ስሜ ማርያም ይባላል። አሁን የመጣሁት ከአንደኛ ክፍል ነው። አሁን ማቀርብላችሁ ግጥም ነው። ግጥሜ ርዕስ እማ የኔ ህይወት እማ የኔ ገላ ህይወቴ ባዶ ናት ያላንቺ መሞላ እማ አንቺ ብቻ ያለሽን በምድር ሁሌ ደስታ እንጂ ሀዘን ላንቺ ይቅር መኖሬ ከንቱ ነው አንቺ የሌለሽበት እድሜሽ ይርዘምልኝ ራሴ ልይበት ሲጨንቀኝ ሲከፋኝ ለማን እነግራለሁ አንቺ ባትኖሪልኝ በማን እጽናናለሁ ጌታ ከሰራቸው ሁለት ዓለሞቹ እናትና እንጀራ የማይሰለቹ ጌታ ሰርቶ ትንሽ ሲቀረው የእናት ሁለተኛ ምን የሌለው እማ አንቺ ሁሌ አኖርልኝ